ዝዋይ ነው። ዝዋይ የክርስቲያኖቹ ቤቶች በተለይ ጠንካራ ክርስቲያኖች ሀብት ንብረታቸው ወድሟል። ያለቅሳት ያሳዝናሉ። እዛው አጠገብ ያለ አንድ አዳሚት ሁሉ አንድ ሰው አምስት ቤተሰቦችን አጥቷል። የእሱ አሳዛኝ ነበረ፣ ግን እሱ ደግሞ በጣም ጠንካራ ነው፣ ያጽናና ነበረ። እንደውም በንግግሩ ብዙዎችን ያጽናና ንግግር ያደረገው እሱ ነው። ሌሎቹም ክርስቲያኖች ጠንካራ መንፈስ ነው ያላቸው። ጉዳቱ ግን በጣም ዘግናኝና አሳዛኝ ነው። እስከምን ድረስ ነው ጉዳትና ጥቃት የሚደርሰው የሚለው ራሱ በጣም አስገራሚ ነው። እኔ በቃላት ለመግለጽ አልችልም። ሌላው ቀርቶ አሁን እንግዲህ እኛ አንድ ወር ካለፈው በኋላ ሄደን ብዙ ተጠርጎ እንደውም እንደሚነግሩን አንዳንዱን ቦታ ሌሎችም እንዲታይ ስለማይፈልጉ እንትን ይሉታል፣ ይዘጉታል። የሌላውን ሰው ስሜት ላለመረበሽ ይመስለኛል እንደዛ እያዘጓቸው። አሁን አንድ ሻሸመኔ በግድ ተከፍቶ ነው ያየ ነው እና ከዝዋይ ጀምረን በአዳሚት ሁሉ አድርገን ይሄ አርሲ ነገሌ፣ በዛ ያሉ ትንንሽ ከተማዎችን እነ ኩየራ እና ደግሞ አንዲት ከተማ አንድ ሁለት ከተማዎች አሉ፣ እኔ ስማቸው ትክክል ማላስታውሳቸው። እነሱን እያየን ነሄድ ነው እየወረድን ጉዳቶቹ የደረሰባቸውን ቦታዎች አንድ በአንድ እንኳን ባይሆን ሊወክሉ ይችላሉ የተባሉትን እያየን ክርስቲያኖችን እያነጋገር በአንዳንድ ቤተክርስቲያንም ላይ የማጽናኛ ፕሮግራሞች እየተካሄዱ እንዲሁ ለጊዜው ባዶ እጅን ላለመሄድ ያህል በግምት ብርድ በጣም አሁን የክረምት ወቅት ነው፣ ልብስም የላቸውም የሚለውን ስለሰማን ቢያንስ በሌሊት ሊለብሱት የሚችሉ በሚል ወደ 1000 ያህል ብርድ ልብሶች ተይዘው ነበረ። ማለት በቦንዳ በቦንዳ ታስረው አንድ ቦንዳ ወደ 25 ብርድ ልብስ ነው፣ ወደ 40 ቦንዳዎች ተይዘው ነበረ። እነሱንና አንዳንድ መኮረኒ ዘይት፣ እንደዚህ ለጊዜያዊ የሚሆኑ ነገሮችን ይዘን እንሄድ ነው እና ማታ ነው ሻሸመኔ የገባ ነው። ሻሸመኔን ማየት አልቻለም። በነገው ሌሊት 11 ሰዓት ተነስተን ወደ አርሲ አዳባ ከሩቁ ነው የጀመርነው። ከዛ ወደ አሳሳ ተመለስን። ጉዳታቸው ያሳዝናል። አዳባ ስንደርስ እኔ ሁለት እናቶች ልጆቻቸው የሞቱባቸው ህዝቡ ያው ተሰልፎ ቤተክርስቲያን ውስጥ ግራና ቀኙን ይዞ ነው የሚጠብቀን። በጠዋት ነው የደረስነው እዛ። ወደ ወንዶቹ እየሄዱ እስቲ ከጓደኞች መካከል ልፈልግህ ምናምን ሲሉ በዛ እያለፍኩ ነበር። መቋቋም አልቻልኩም እኔ በእውነት። ሌላውም መቋቋም አትችልም፣ ግን ይመጣብሃል አጎንብሰው በልጆቹ መካከል በጓደኞቹ ልጃቸውን ፍለጋ እንትን እያሉ ሲሄዱ መቋቋም አይቻልም። እርግጥ ሄዶ እርምን ማውጣት በጣም ትልቅ ነገር ነው በእውነቱ። እና እኔም አንዱ እርካታ የእሱ ነው በእውነቱ። ሄደን እርማችን አውጥተናል የግላችን። እና ይረብሽ ነበረ፣ በጣም ይረብሻል። የእነሱን ፊት ማየት ይረብሻል፣ ጉዳታቸውን መስማት ይረብሻል። ሁኔታዎቹን እንኳን ሌላው እኔ አንዳንዱ እቃ ያሳዝንሃል፣ አንዳንዱ ቤት እንዴት እንደ ምንድን ነው የሆነው? ምን መንፈስ ነው? ምንድን ነው ይጨን? እንዴት ነው እንደዚህ አይነት ጥቃትና ውድመት የሚደርሰው የሚለው በጣም የሚረብሽ ነው። በተለይ የእናቶቹ የምኖቹ መስጠት በጣም በጣም ፈተና ነው የነበረው። እኔ እንዲያውም አርቡን ስንጓዝ መጀመሪያ ፕሮግራሙን ቤተክርስቲያን ስለገባን ያን ፕሮግራም መራው እንጂ እንደው ኩታዬንም ሁሉ አውርጄ ጃኬት ምናምን አድርጌ ከሙሉ አገልግሎት ራሴን አገለልኩ። ከመድረክም እጠፋ ነበረ እንትኑ ስለሚረብሸኝ ማለት ነው ሁኔታው። ያው እንደው ቅዳሜም ያው የግዴታም ሆነ እንደዛ ሆነ እና በጣም ይረብሻል። ከዛ አሳሳም ሄርን ተመሳሳይ ነው የሰዎቹ መስማት፣ አሁንም ይረብሻል። ከዛ ወጥተን ወደ እነዚህ ወደ ቆሬና ሽሬ ሄድን። እኛ ሌሎቹ በኮፈሌ አድርገው ወደ ሻሸመኔ ብዙ ህዝብ ተሰብስቦ ይጠብቅ ስለነበረ በሁለት ቡድን ተከፈልን። ምክንያቱም እነዚህ ቆሬና ሽሬ በጣም ጭቃና መንገዱ የማያስኬድ ስለነበረ ጠንካራ መኪኖችን መርጠን የአቡነ ሄኖክ ሊቀ ጳጳሱ እሳቸው በአንድ መኪና፣ ሌሎቻችን በሁለት መኪና ሆነን በኋላ መምህር ዘላለም ወንድሙ መጥቶ ነበረ። እዛ ስንደርስ በኋላችን ደረሰ። ግን እንደዚህ ሁነን በሶስት መኪና ነው የሄድነው። አይሱዙ ራሱ የጫነው አልሄደም፣ ወደዛ መግባት አልቻለም። መጀመሪያ ሀይሩፎቹና ይገባሉ ብለን ነበረ። መንገዱ ስንደርስ ብል በፍጹም እነሱ ሊገቸሉ መለስ ናቸው እና ሌላው አብዛኛው ሰው በኩፈ እና በዛም ሄደን እያንዳንዱ ቦታ ስንደርስ ሁለት ነገር ያስገርመኝ ነበር። አንደኛ ይመጣሉ ተብሎ ሰው ሲጠብቅህ፣ በተለይ እነዚህ ገጠሮች ሁለቱ አሁን ያልኩ አስቸጋሪዎቹ ቦታዎች እየዘመሩ መንገድ ላይ በቃ አልቃ ጭቃው ደግሞ እኮ ያሳዝንሃል። በቃ እስከ እግርህ የሚውጥ ነው። እዚያ ውስጥ ሆነው ከበሮ ይዘው እየዘመሩ ይጠብቁናል። እንደገና እኛን ደግሞ
እንዴት ነው መቋቋም የምትችለው አሁን አንተ? እነሱ ተጎርተው እኛ ሄደን እኔ መናገር አልችልም በቃ እንዴው ማታ ስመለስ በቃ ክርስቲያን አይቼ መጣው ይያልኩ ነው የተመለስኩት እግዚአብሔር በሚያቀው በቃ ያ ከዚያ ሁሉ ጉዳት በኋላ ይዘምራሉ እልል ይላሉ ብቻ በቃላት አይገለጽም የሚፈጠር በስሜት ብዙ አይነት ነው የነሱ ጽናት ያስደንቃል ያስገርማል ተስፋቸው እምነታቸው ያስደንቃል ያስገርማል የንብረታቸው መቃጠል እንደምንም ማያዩት የደነቀኝ ብዙዎቹ ክርስቲያኖች ጉዳቱም ያጠቃቸው ደግሞ እኛ ሰርተን እናገኛለን የሚሉት ብዙዎች ናቸው በጣም ይደንቀኛል ይገርመኛል የነዛ ሙሉ መኖሪያ ቤታቸውን ብረት በር እንዴት እንደሚቃጠል ሁሉ እኔ ሲገርመኝ ነበር እነት መልአክ ሄዶ እንዴት ነው የሚያቃጥሉት ምን አይነት ኦፕሬሽን ነው የተዘጋጀ አንተ እኮ የሳር ቤት አይደለም የሚቃጠለው እንዴ እሺ ይሄ ተራ የጭቃ ቤት የቆርቆሮም ቤት እሺ አንተ ግን ይደንቃል እኮ በቃ በምን ምክንያት አንዳንድ ቦታ ቆመን የሚደንቀን እንዴት ነው ይሄ ሊቃጠል የቻለው የሚለው ይደንቀን ነበር አሁን እዚያች ሽሬ ገጠር ከተማ ውስጥ አንድ ደና ቤት የተሰራች ገጠር ከተማ የክርስቲያን ቤት ስለሆነች እንዴት አድርገው እንዳወደማት እኮ እና እንዳውም ብዙ በአሮጌ ቆርቆሮ እየተጠገነ እየታጠረ አንዳንዶቹ ባለቤቶቹ ላለማየት የዘጉትም አሉ አሁን ከዘዋይም ጀምሮ እንደዛ አድርገዋል የሚገርም ውድመት ነው የደረሰውና ስሜት ይጎዳል ያስደስታልን ባንድ በኩል የነሱ የክርስቲያኖችን ጽናት ማየት ሁኔታዎችን መስማት የሚያሳዝነው የሚያስደስተው ማለ እንደ ክርስቲያን ስታየው ያስደስታል በዘመነ ሰማዓታት የተደረገው ነው የተደረገው ዘመነ ሰማዓታት እንደምናውቀው ቤት ይቃጠላል ንብረት ይወረሳል ያካል ጉዳት ይደርሳል ይደበደባሉ ይሰቃያሉ ማስፈራሪያ ይሰጣል ሁሉም በዘመነ ሰማዓታት በስንክሳር የምናየው ነገር እንደው ምን አልባት በዚያ ዘመን በነበረው መንኮራኩር መፍጨት ዘመኑ ስለማይፈቅድ እና በቀስት እንደ ብራና ወጥሮ መንደፍ ካልሆነ በቀር ምንም የቀረ ነገር የለም ያስከሬ መቆራረጥ አልሰጥም ማለት የመቃብር ቦታ መከልከል ምንም ያልተደረገ ነገር የለም ምንም ያልተደረገ ነገር የለምና ልብን ይነካል ሄዶ ማየትና ለሚችል ሰው ማለት አቅሙ ለማለው ለሚችል ሰው ሄዶ ማየት እኔ መስለኛል በረከትም አለው በእውነት በረከትም አለው ደሞም ሰማዕትነቱ ጠንከር ማለቱ የወደፊቱንም ተስፋ ደሞ ያሳያል በነገራችን ላይ እኔ ተስፋ ማይቻል ሰማዕትነቱ እነተኛ ሰማዕትነት ነው ዝም ብሎ ተራ ፖለቲካዊ እንቅስቃሴ አይደለም ስለዚህ እነተኛ ሰማዕትነት ስለሆነ እነተኛ ሰማዕትነት ደሞ በተለይ አሁን ክርስቲያናዊ በሆነ መንገድ ከተያዘ መጪውን ጊዜ ለክርስትና እድገትና መስፋፋት በጣም ጥሩ ነው ብዬ ነው ማምነው ኃይለ እግዚአብሔር ይገለጻል ምክንያቱም እግዚአብሔር በሰማዕታት በኩል ነው የሚገለጸው ኃይልን የሚያደርግ አምራት የሚያደርገው ለን ልክ የዛገ ብረትን ብረት ሰሪ መጀመሪያ በሳት አግሎ ዝገቱን አስለቅቆ ለፈለገው መሳሪያ እንደሚያወለው አሁንም የኛን ዝገት እና ይሄ ግብዝነት የተሞላ የማስመሰል ክርስትና ሊያጠራው ይመስለኛል ታይታ የማስመሰል የውድድር የፉክክር ብዙ ነው ግብዝነታችን ብዙ ነው ድክመታችንና እንግዲህ ወደዛ ወደ ወነተኛው ክርስትና በሚሰብከው ሐዋርያ ባያገኝም በራሱ በመከራው በነሱ አድሮ በጽኑዋኑ አድሮ ሁሌም ዓለምን ያዳነው በመከራው ነው ኃይላችንም እሱ ነው በዚያ የመጥራት የማጥራት የማንጠር የመለየት ይመስለኛል እንደዚያ ይመስለኛል አካሄዱ